شات جي بي تي ببزو منغد يمي بلتنا بزو سراوچون يمي اقل مرت اي اي ويب سايت تسرطوال يهم اي اي ويب سايت كلاودي 2 اي اي بالا يهي ويب سايت كا شات جي بي تي تي اجيك بتام بميلك ملكو 72000 وردوچن انالايز مادرك يشلال شات جي بي تي 4 غن 8000 وردوچن بيچا انالايز مادرك يشلال رزي هينياو اي اي ويب سايت يتلققو موديلو ترين يتدرجو 2023 درس يالو داتا لاي سلوهنا بتام قرب غزي داتاوچن ماغنيت تشلالاچو هينياو ويب سايت نصا نو ويب سايتون اكسس لمادرك كفلغاچو cloudy.ai بلاچو اكسس مادرك تشلالاچو يالزيام كزي فيديو غار ديسكريبشن لاي اسكمطال ودزي ዌብሳይት ስትገቡ ይሄ ዌብሳይት በአሁኑ ሰዓት የሚሰራው በዩኤስኤ እና በዩኬ ስለሆነ VPN ናችሁን በዩኤስኤ ወይም በዩኬ አግድርጋችሁ ብትገቡ ሰፖርት ያደርጋል ምክንያቱም ይሄኛው cloudy.ai የሚባለው ዌብሳይት VPNን ሰፖርት ማድረግ ይችላል ከዛ በኋላ አካውንት ፈጥራችሁ በራሳችሁ ኢሜል አክሰስ ማድረግ ትችላላችሁ ከገባችሁ በኋላ ቀጥታ የመጀመሪያ የምታገኙት ፔጅ ይሄኛው ፔጅ ነው በዚህ ዌብሳይት ላይ ከህግ ጋር የተገናኙ ነገሮችን አክሰስ ማድረግ ትችላላችሁ ከማቴማቲክስ ጋር የተገናኙ ነገሮችን ፕላስ ደግሞ ከኮዲንግ ጋር የተገናኙ ነገሮችን አክሰስ ማድረግ ትችላላችሁ ከተለያዩ ቻትቦቶች የሚለይበት አንደኛው መንገድ ደግሞ ከPDF TXT እና ከCSV ፕላስ ከተለያዩ ዶክመንቶች ወደ 10 ሜጋባይት ዳታ ወስዶ ከዛ ዳታ ላይ የምትፈልጉትን ነገር አናላይዝ ማድረግ ትችላላችሁ ስለዚህ እዚች ጋር ፕሮምፕት ማድረግ ትችላላችሁ ያለዛም ዶክመንት ካለ ላችሁ እዛ ዶክመንት ላይ የምትፈልጉትን ነገር ቻት ማድረግ ትችላላችሁ ስለዚህ እዚሽ ጋር አድ ፋይል ላይ ክሊክ ስታደርጉ የሆነ ዶክመንት አምጥታችሁ ወይም የሆነ PDF ፋይል አምጥታችሁ ከዛ PDF ፋይል የምትፈልጉትን ነገር አክሰስ ማድረግ ትችላላችሁ ለምሳሌ እዚህ ጋር የሆነ PDF ፋይል አለኝ ይሄን PDF ፋይል ኦፕን ብለው ቀጥታ እስከ 10 ሜጋባይት ድረስ ያለውን ፋይል ሰፖርት ማድረግ ስለሚችል እስከዛ ሳይዝ ድረስ ያለውን ዳታ አፕሎድ ማድረግ ትችላላችሁ ከዛ በኋላ እዛ PDF ላይ የምትፈልጉትን ነገር መጠየቅ ትችላላችሁ ከታች በኩል እንደምትመለከቱት summarize PDF document in bullet point ይላችኋል PDFአችሁ እስከሚገባ ድረስ ትንሽ ተጠብቃላችሁ ስለዚህ PDF ፋይሉ ከገባ በኋላ እዚህ ጋር ስለዛ ዶክመንት ስለዛ ጽሑፍ የምትፈልጉትን ነገር መጠየቅ ትችላላችሁ ለምሳሌ create summary about the PDF ላለው እዛ PDF ላይ ያለውን summary እንዲሰራ ጠይቄዋለሁ ከዛ summary-ውን ይሰጠኛል ማለት ነው እዛ PDF ፋይሉ ላይ ምን እንዳለ summary አርጎ ይሰጠኛል እኔ የሆነ paper ነው የሰጠሁት እዛ paper ላይ research article published የሆነ article ነው የሰጠሁት እዛ research paper ላይ ያለውን data ሙሉ ያመጣልኛል ማለት ነው ትንሽ ተጠብቃላችሁ completely free ነው ለመጠቀም ነፃ ነው በነፃ በቀላሉ መጠቀም ትችላላችሁ እናንተ VPN ናችሁን አሜሪካ ላይና ዩናይትድ ኪንግደም ላይ ወይም UK ላይ ማድረግ ብቻ ነው የሚጠበቅባችሁ ሪሰርች ፔፐር ስለሰጠው ትንሽ ሊያስጠብቅ ይችላል ተጠብቃችሁ እዛ ሪሰርች ፔፐር ላይ ያለውን ዳታ ያመጣላችኋል ማለት ነው ስለዚህ based on the PDF content ይላችኋል እዛ ላይ ያለውን ዳታ አጠቃላይ ያመጣል ማለት ነው ስለዚህ እንደምትመለከቱት እዛ ላይ ኪ ፖይንቶቹ ምን እንደሆኑ ፔፐሩ ምን ላይ እንደሚያጠነጥን ያመጣል ስለዚህ ሳመሪውን አጠቃላይ ስለ ፔፐሩ ያለውን ኮንክሉዥኑንም ጭምር ፕላስ ደግሞ ቹ የተጠቀመው አፕሮችና ሜቶዶሎጂውን አጠቃላይ ያመጣላችኋል ማለት ነው ስለዚህ ብዙ ፔፐሮችን እዛ ዙሪያ ላይ የተሰሩ ፔፐሮችን ሰርች አርጋችሁ መጠቀም ትችላላችሁ ከጨረሳችሁ በኋላ ዳታውን ወይም ኮንቨርሴሽኑን ዲሊት ማድረግ ትችላላችሁ ዲሊት ካደረጋችሁ በኋላ ሌላ አዲስ ኮንቨርሴሽን ነው የምትጠይቁት ለምሳሌ ሌላ PDF ፋይል ላስገባና እንይ እዚህ ጋር ለምሳሌ ዶክመንት አለ ስለዛ ዶክመንት ለምሳሌ ሊስት አውት 10 bullet points about the PDF አልኩት ስለዚህ PDF 10 bullet pointsዎችን እንዲያመጣልኝ ጠየቅኩት እስከሚያመጣ ትንሽ እንጠብቃለን እንደምትመለከቱት ከዶክመንቱ ላይ ያለውን 10 bullet pointsዎችን ያመጣል ማለት ነው ይሄኛው ከቻት GPT በጣም የሚገርም ነው ዶክመንት ሰጣችሁ ከዛ ዶክመንት ጋር
chat እንድታደርጉ ይረዳችኋል ማለት ነው። ለምሳሌ ሌላ ኮዲንግ ብትፈልጉ ከዛ ኮድ ጋር የተገናኙ ነገሮችን ማምጣት ይችላል። ለምሳሌ እዚህ ጋር የሆነ ፐዝል ጌም እንዲሰራ ማድረግ ይችላልው። በPython የተሰራ ሲምፕል ሜሞሪ ፐዝል ጌም እንዲያመጣ ጠይቀዋለሁ። ከዛ እዚች ጋር ቻት ለዋለሁ። ከዛ ተጠብቃላችሁ ኮዱንም ያመጣላችኋል። ማቴማቲካል ፕሮብሌሞችን ሶልቭ ያደርግላችኋል። ፕላስ ደግሞ ከተለያዩ ዶክመንቴሽን ጋር ያሉ ነገሮችን ፊክስ ማድረግ ይችላል ማለት ነው። ይሄን ዌብሳይት ወይም ይሄን AI እንድትጠቀሙ ሪከመንድ አደርጋለሁ። ምክንያቱም ChatGPT ሁሉም ቦታ ላይ አይሰራም። ይሄኛው ትሬንድ የሆነው እስከ 2023 ያለውን ዳታ ላይ ትሬንድ ስለሆነ ክላውዲን ብትጠቀሙ የተሻለ ነው። የተለያዩ ስራዎችን ማስተዳደር ይችላሉ። ለምሳሌ ሌላ ተጨማሪ ጥያቄ ልጠይቀው AI ዙሪያ ላይ የተሰሩ ፔፐሮችን እንዲያመጣ በቴብል መልክ አብስትራክታቸውንና ኮንክሉዥናቸውን ጭምር እንዲያስቀምጥ ጠይቀዋለሁ። ለምሳሌ እዚህ ጋር ጠይቀዋለሁ 10 አርቲክሎችን ያመጣል። ስለዚህ ጥያቄያችሁን አሳምራችሁ ከጠየቃችሁ በጣም ብዙ ነገሮችን ሰርቶ ያመጣላችኋል ማለት ነው። እንደምትመለከቱት የፔፐሩን ታይትል ፓብሊኬሽኑን አብስትራክቱንና ኮንክሉዥኑን ያመጣል ማለት ነው። በጣም ብዙ ፔፐሮችን እየጻፈ ይሄዳል። እናንተ እኔ 10 ነው የጠየቅኩት፣ እናንተ ደግሞ በምትፈልጉት ሳይዝ ለምሳሌ በAI ዙሪያ ላይ የተሰሩ ኤጁኬሽን ኤሪያ ላይ ሊሆን ይችላል፣ ዴቨሎፒንግ ካንትሪ ላይ የተሰራ ሊሆን ይችላል፣ ህጻናት ላይ የተሰራ ሊሆን ይችላል። እነዛን ፕሮምፕት አርጋችሁ እናንተ በታብሉር መልክ እንዲያመጣ ማድረግ ትችላላችሁ። ስለዚህ እነዚህ 10ን አንድ ላይ አምጥቶልኛል ማለት ነው። በጣም አሪፍ AI ቻትቦት ነው። የኛውን ቻትቦት እንድትጠቀሙ ሪከመንድ አደርጋችኋለሁ። ከቻትጂፒቲ በብዙ መልክ ሚልክ በጣም ምርጥ ቻትቦት ነው። አይ ሆፕ ይሄን AI ዌብሳይት እንደወደዳችሁ ተስፋ አደርጋለሁ። እናንተ ብዙ ነገሮችን መስራት መጠቀም ትችላላችሁ። እኔ ትንሹን ነገር ብቻ ነው ያሳየኋችሁ። ቪዲዮን ከወደዳችሁ ላይክ፣ ጥያቄ ካላችሁ ኮሜንት ላይ መጻፋችሁን እንዳትረሱ። ሁሌም ቪዲዮዬ እንዲደርሳችሁ ደግሞ የደወል ምልክቱንና ሰብስክራይብ በተኑን መጫናችሁን እንዳትረሱ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።